የዋቻሞ ዩኒቨርሲቲ የተማሪዎች ምረቃ ላይ የተገኙት የዲሞክራሲ ማዕከል ግንባታ አስተባባሪ ዶክተር አለሙ ስሜ ማንኛውም መልካም ነገርና ስኬት ያለ ልፋትና ፈተና አይመጣም ያሉት፣ የሀገሪቱ የብልጽግና ጉዞ ብዙ ፈተናዎች ቢያጋጥሙትም በመቋቋም የእድገት ጉዞውን ማስቀጠል መቻሉን አስታውቋል። ዓላማና ግብ ያለው ሀገራዊ እቅድ በመያዝ ጠንካራ ስነ ልቦና የገነቡ ልጆቿ እንደ ቀድሞ አባቶች ሉዓላዊነትን ካለማስደፈር ባሻገር ለዓለም የሚያስደምሙ የልማት ስራዎችን መቀጠል ቸውን ገልጸዋል። የውጭና የውስጥ ኃይሎች ባለፉት 4 ዓመታት በተቀናጀና በተባበረ መንገድ ኢትዮጵያን ለማተራመስና ለመበተን ከእርስ በርስ ግጭት እስከ ይፋ ጦርነት፣ ከሽፍትነት እስከ ግልጽ ወረራ፣ ከስውር ሴራ እስከ ግልጽ የኢኮኖሚ ማዕቀብ የቻሉትን ሁሉ አድርገዋል። ተፈጥሮም በኮቪድ-19 በጎርፍ በድርቅና በአንበጣ ወረራ ተፈታትኖናል። ሁሉንም ፈተና ተቋቁመን አሸንፈን ጉዞአችንን ቀጥለናል። የሀገሪቱ የብልጽግና ጉዞ ወደ ከፍታና ስኬት እየተጓዘ በመሆኑ በፈተናዎችና በተግዳሮቶች የተሞላ ነው ብለዋል። ተማሪዎቹ ለዛሬ የምረቃ ቀን የደረሱት ብዙ ልፋቶችና ፈተናዎችን አልፈው መሆኑን ያነሱት ዶክተር አለሙ መዳረሻቸውን የሚያውቁ እኛ የሀገሪቱ ዜጎች እያለን የኢትዮጵያን የከፍታ ጉዞ ማንም ሊገድበው አይችልም ብለዋል። የዛሬ ደስታችሁና ፈንጠዝያችሁ ምስጢር በበርካታ ፈተናና ተግዳሮቶች ውስጥ በልፋታችሁና በላባችሁ አልፋችሁ ስለመጣችሁ ነው። የሀገራችን የብልጽግና ጉዞ እንዲሁ ነው። ጉዞአችን ወደ ከፍታና ስኬት ስለሆነ በፈተናዎችና በተግዳሮቶች የተሞላ ነው። ነገር ግን ላረጋግጥላችሁ የምፈልገው እናንተ የዛሬዎቹን ተመራቂዎች ጨምሮ እኛ ልጆቿ እያለን ማንኛውም ምድራዊ ኃይል ከብልጽግና ጉዞአችን ላፍታም ሊያቆመን እንደማይችልና የኢትዮጵያ ብልጽግናም አይቀሬ መሆኑን ነው። የዋቻሞ ዩኒቨርሲቲ ፕሬዝዳንት ዶክተር ሀብታሙ አበበ ተቋሙ የጤና አገልግሎትን በማሻሻል በሕክምናው ዘርፍ ብቁ የሰው ኃይል ለማፍራት እየሰራ መሆኑን ገልጸው ከዛሬ ተመራቂዎች መካከል ከ40 በላይ በሕክምና ዶክትሬት ደረጃ እየተማሩ መሆኑን አስታውቋል። የሀገር በቀል እውቀቶችን ትኩረት ሰጥቶ ከቀሰማችሁት የዘመናዊ ትምህርት ይዘቶች ጋር በማጣጣም በሳይንሳዊ ዘዴና በምርምር በማበልጸግ መጠቀም ተገቢ መሆኑን በማመን እንድትተገብሩ ለመጠቆም ይወዳል። ያገኛችሁትን እውቀትና ክህሎት በአግባቡ በመጠቀም ነገ የተሻለ ሰው እንድትሆኑ፣ ሀገራችን ኢትዮጵያም በየጊዜያቱ የሚያጋጥሟትን ችግሮች የምትቀርፉለት ብቁና አስተዋይ ዜጎች እንድትሆኑ፣ አለመግባባቶችን በመነጋገር የምትፈቱለት፣ የተያያዘችዋንም የልማትና የብልጽግና ጉዞ ከግብ የምታደርሱለት እንድትሆኑ አደራ ይላችኋል። በብዙ ተግዳሮቶች መካከል ሆና የትምህርት ጊዜዋን ለማጠናቀቅ በመቻሏ ደስተኛ መሆኗን የተናገረችው ደግሞ ከሕክምና ትምህርት ክፍል በማዕረግ የተመረቀችው ዶክተር ሲያኒ ተሾመ ናት። ሕክምና ትምህርት ቀላል የሚባል ጊዜ አልነበረም። ኦልሞስት 7 ዓመት ነው ያሳለፍ ነው። ከባድም ቀላልም ጊዜያት ነበሩት። ደስ የሚሉ ጊዜያት ነበሩት። ፈተናዎችም ነበሩት። እነሱን ፈተናዎች አልፈን በብርታት በትጋት በጸሎትም ጭምር ለዚህ ቀን ስለደረስን እኔ በጣም ደስ ብሎኛል። ከዚህ በኋላ ያው እዚህ በደረስንበት አናቆምም። በሚያጋጥሙን የህይወት ፈተናዎች በሙሉ እስካሁን ያለፍንበትን የብርታት ጥንካሬ ጨምረን ጨማምረን በመጨመር ለሀገራችንም ለማህበረሰባችንም የሚቻለንን አገልግሎት ለመስጠት ዝግጁ ነን። በምረቃ ስነ ስርዓቱ ላይ ከፍተኛ የመንግስት የስራ ኃላፊዎች፣ የተመራቂ ወላጆች፣ የአካባቢው ሀገር ሽማግሌዎችና ሌሎች የህብረተሰብ ክፍሎች ተገኝተዋል።